በዓልን ምክንያት በማድረግ የበዓል ውድድር አዘጋጅተናል። ክትፎ ላይ ግን መጥራት ይቻላል ማለት መክሰፉ ላይ ማን ልጠራ ባለቤቴ ለምን ራጌ ስለሆነች ቆንጆ አርጋ ነው ምትከትፎ አገር ጉድ ይበል ምን እየሰራ ነው ይበል እስቲ አሁን ያረከው ኮራሪማ ነው ቆንጆ በርበሬ ነው ጫው ነው ለቃሪያ ማን ቢላይ ሞረደ ሰው የለም በእውነት ለስጋ ብቻ ነው ያለውስ ማን ነው ሚጥሚጣ እንኳን አንዳንዴ ያስፈልጋሉ ይልሽ እናቴ አዞ መብላትና ሰርቶ መብላት ይለያያል እንዳልፈነከት በሰላም ልውጣ ከዚህ ቆንጆ በርበሬም ተጠቀም አልጠቀም ግን ስጋው ሳን አንተን እየተንገላታ ያለው አቀናጣው መስላለሁ ስታይ ተከምኩብሽ ሽንኩርት እኮ ከታፊ ቢያገኝ ሌላ ሰው በደንብ ይከትፈዋል ለምን ዝም ብለሽ አታይም አፉን ተበላሽ ጉዱ እኔ እኮ ስራ ላይ ሰው ሲያዋራ እኮ ጥሩ አይደለም ወንድ አስተሳሰብሽ ምን ከጥሩ ይልቅ መስ ሳታኝክ ዋጥቆ እንደው ጋኑ እንደገረ መልካም በዓል